እውነተኛ የስኬት መሰረቶች የትናንት ጉ ማንነቶች ናቸው የጀመርነው ነው በእርግጥም ራእይ ስለነበረን ነው ጥቂቷን በጥረታችን ልናገዝ ወስነን ስንነሳ ስንጓዝ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን አለን ወዳጅ የቅርብ አጋዥ ለዓላማችን የምናምነው በደከም ነው ልክ ሲሆን ሲሳካልን የሚደሰት ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው ኦሮሚያ ባንክ የህዝብ ባንክ ሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው ከልብ እናመሰግናለን ጤና ክብራን ተመልካቾቻችን እንደምን ዋላችሁ አሁን ደግሞ ወደ ሰቱ የቢዝነስ ዘገባዎች እናመራለን ከዘገባዎቹ ጋር ሀብታሙ ተፈራ ነኝ የሰበታ ባቡር ጣቢያ አገልግሎት ክፍት ለማድረግ የማስጀመሪያ መርሃ ግብር ተከናወነም በሸገር ከተማ አስተዳደር ሰበታ ክፍለ ከተማ የሚገኘው የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ባቡር ጣቢያ አገልግሎት ክፍት ለማድረግ የማስጀመሪያ መርሃ ግብርም ተከናውኗል በመክፈቻ ስነ የትራንስፖርትና ሎጂስቲክ ሚኒስትሩ ዴታ ደንጌ ቦሩ አገልግሎቱ ሲጀምር ለአርሶ አደሩ ከፍተኛ ጠቀሜታ ያለውና ከጅቡቲ የማዳበሪያና ሌሎች የእርሻ ግብአቶችን በማምጣት ለአካባቢው በማከፋፈል ጉልህ ድርሻ እንደሚኖረውም ገልጸዋል ባቡር ጣቢያው ለታለመለት ዓላማ እንዲውል መሠረተ ልማቱ ሊጠበቅ እንደሚገባም አሳስበዋል የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ዋና ስራ አስፈጻሚ ዶክተር አብዱ ዘነበ 756 ኪሎ ሜትር ርዝማኔ ያለው የባቡር መስመሩ ለኢትዮጵያ የገቢና ወጪ ንግድ እንቅስቃሴ ከ14 በመቶ ያላነሳ አስተዋጽኦ በማበርከት እንዲሁም በአንድ ጊዜ ከ በላይ ተሳፋሪዎችን በማመላለስ ጉልሚና እንዳለውም ገልጸዋል አሁን ለአገልግሎት ክፍት የሚደረገው የሰበታ ባቡር ጣቢያ ሲጨመር ኢኮኖሚ ጠቀሜታውን ከፍ እንደሚያደርግም ተናግረዋል የባቡር ጣቢያው መከፈት የሸገር ከተማ አስተዳደር ሰበታ ክፍለ ከተማን ኢኮኖሚያዊና ማህበራዊ እንቅስቃሴን በመደገፍና የስራ እድል በመፍጠር ጉል አበርክቶ ይኖረዋልም ብለዋል ዘገባው የሪፖርተራችን ሀምራዊት ብርሃኑ ነው ኢትዮ ቴሌኮም የፋይናንስ ተቋማት አገልግሎታቸውን በቴሌ ብር ለደንበኞቻቸው ለማቅረብ የሚያስችል የዲጂታል ፋይናንስ ገበያ ና የዲጂታል አክሲዮን ግዢና ሽያጭ አገልግሎት አስጀመረም አገልግሎቶቹ በፋይናንስ ዘርፍ ባንኮች አነስተኛ የፋይናንስ ተቋማትና ኢንሹራንሶች የቴክኖሎጂ አቅምን ተጠቅመው የፋይናንስ አገልግሎታቸውን ተደራሽና አካታሽ ለማድረግ የሚያስችላቸው መሆኑን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሆት ታምሩ ገልጸዋል ባንኮችና የፋይናንስ ተቋማት ፕላትፎርሙን በመጠቀም የፋይናንስ አገልግሎታቸውን ከ40 ሚሊዮን በላይ ለሆኑ የቴሌብር ደንበኞች በቀላሉ ተደራሽ ማድረግ ያስችላልም ተብሏል ዘገባው ሪፖርተራችን ቅዱስ ተማሞ ነው ኢትዮጵያ የአፍሪካ አህጉራዊ ነጻ የንግድ ቀጠና የሙከራ ትግበራ በቅርቡ እንደምትጀምር የንግድና ቀጠና የተሰሰሩ ሚኒስትር ገለጸ። ኢትዮጵያ በነጻ የንግድ ቀጠና ለመሳተፍ ያወጣቸው የምርቶች ዋጋ ተመንም በአፍሪካ የንግድ ሚኒስትሮች ምክር ቤት ተቀባይነት ማግኘቱም ተገልጿል የታቸው ባልቻ ተጨማሪ አለው። ከሁለት ዓመት በፊት ወደ ስራ የገባው የአፍሪካ አህጉራዊ ነጻ የንግድ ቀጠና የአፍሪካ ሀገራት ወደ ሀገራቸው በሚያስገቧቸው ምርቶች ላይ የሚጣለውን ቀረጥና ሌሎች ከቀረጥ ውጭ ያሉ ተግዳሮቶችን በሂደት በመቀነስ የአህጉሪቱን የእርስ በርስ የንግድ ትስስር ለማሳለጥ የተመሰረተ ነው ይህም አሁን ከ15 በመቶ በታች የሆነውን የአፍሪካ ሀገራት የእርስ በርስ የንግድ ልውውጥ እንደ አውሮፓውያን አጣጠር በ2040 ከ15 እስከ 25 በመቶ እንደሚያሳድገው የመንግስታቱ ድርጅት የአፍሪካ ኢኮኖሚክ ኮሚሽን ኢሲኤ መረጃ ያሳያል ኢትዮጵያም በዚህ አህጉራዊ ነፃ የንግድ ቀጠና ተሳትፎ በማድረግ ተጠቃሚነቷን ለማረጋገጥ በተለይም ምርቶቿ በአፍሪካ ገበያ ተቀባይነት እንዲኖራቸው ስራዎችን ስታከናውን ቆይታለች ከዚህ ጎን ለጎን መሰረተ ልማቶችን የማሟላት እንዲሁም ኢትዮጵያ ወደ ሌሎች የአፍሪካ ሀገራት የምትልካቸውን የምርት አይነቶች የመለየትና የዋጋ ተመን የማዘጋጀት ስራ ሲሰራ መቆየቱንም ነው የንግድና ቀጠናዊ ትስስር ሚኒስትሩ ገብረ መስቀል ጫላ ለኢትዮጵያ ዜና አገልግሎት የተናገሩት እኛ ያለን የድርድርም የግብይትም መድረክ የአፍሪካ ነጻ ንግድ ቀጠና ድረክ ነው ስምነቱ ከተፈረመ ቆይተዋል በርካታ ሀገራት ወደ 48 ሀገራት የሚሆኑ የቃዎችን ታሪፍ አቅርበዋል እኛ ባለፈው ሳምንት ነው የታሪፍ ኦፈር ያቀረብ ነው ይሄ በአፍሪካ የንግድ ሚኒስትሮች ምክር ቤት ተቀባይነት አግኝቷል ስለዚህ እኛን የሚያዋጣንን በጥናት ላይ ተመስርተን እያንዳንዱ ንቃ ለተቀባይ አቀር በምን ያህል ታሪፍ እንደምናቀርብ ተስማምተናል ከሌላውም ሀገር ወደ እኛ የሚመጣው በድርድር ላይ ነው ያለው ስለዚህ ከአሁኑ በኋላ ሰፊውን በተለዩ አንድ ነጥብ ሶስት ቢሊየን ህዝብ ያለውን የአፍሪካን ገበያ የኢትዮጵያ አየር መንገድን ሌሎችንም የእኛን ምርቶቻችንን አገልግሎቶቻችንን ማሳለጥ በሚችሉ የሎጂስቲክስ አውታሮች የአፍሪካን ሀገር አገር በምርቶቻችን መድረስ ማለት ነው አሁን ላይ የአፍሪካ አጉራዊ የነፃ ንግድ ቀጠና በአስር አገራት በሙከራ ደረጃ ላይ መሆኑን የገለጹት ሚኒስትሩ ኢትዮጵያም ከጥቂት ወራት በኋላ የሙከራ ትግበራ እንደምትጀምር አመላክተዋል የሙከራ ትግበራው ከየትኞቹ ሀገራት ጋር ይሁን እንዲሁም በምን አይነት ምርቶች ይጀመር የሚሉት ጉዳዮች በቀጣይ በሚካሄዱ የሁለትዮሽ ሌሎች ውይይቶች የሚወሰን መሆኑን ተናግረዋል የሙከራ ተግበራ ወደ አስር የሚሆኑ አገራት ጀምረዋል እኛም አሁን ከጥቂት ወራት በኋላ በየትኞቹ ምርቶች ምርቶቹ ተለይቶ ሀገራቱን መርጠን ወይ ባይላተራል የሆነ ተጨማሪ ስራ ሰርተን የሙከራ ግብ ንግድ እንጀምራለን ማለት ነው ስለዚህ የተጀመሩ ባይላተራል ንግድ ያለን ሀገራት አሉ ተጨማሪ ደግሞ በአፍሪካ ነጻ የንግድ ቀጠና ማዕቀፍም ላይ የሙከራ ንግድ ከጀመሩ ሀገራት ጋር ጆይን እናደረጋለን ለእኛ ደግሞ ለዚህ ብዙ ምቹ ሁኔታዎች አሉ ቅድም እንደተጠቀስኩት የኢትዮጵያ አየር መንገድ አለን ከኛም አልፎ ለሌሎች ሀገራት ምንም የካርጎ አገልግሎት የሚሰጥ ስለዚህ ከዛ አንጻር ያው በተለይ ኢንፍራስትራክቸሩ የመንገድም የባቡርም እየተጠናክረ በሚሄድበት ጊዜ አገራትን የመድረስ እድል ሰፊ ስለሚሆን ብዙም ሳንቆይ የምንጀምር ይመስለኛል ያቆየን ታሪፉን የማቅረብ ጉዳይ ነበረ ይህንን መንግስት ወስኖ ስላስጸደቅን በዛ መንገድ የምንቀጥል ነው የሚሆኑ የአፍሪካ አህጉራዊ የነፃ ንግድ ቀጠና አሁን ላይ 34 ትሪሊዮን ዶላር የሆነውን ጠቅላላ አህጉራዊ ምርት እንደ አውሮፓውያን አቆጣጠር በ2050 ወደ 29 ትሪሊዮን ዶላር ያደርሷል ተብሎ ተገምቷል ኦሮሚያ ባንክ ባለፉት 10 ዓመታት በወለድ ነጻይ ባንክ አገልግሎት 82 ቢሊዮን ብር በቁጠባ ማሰባሰቡን ገለጽም ባንኩ ከወለድ ነጻይ ባንክ አገልግሎት የጀመረበትን 10 ዓመት አስመልክቶ ሪፖርተራችን ማመድ አልቃደር ከባንኩ ዋና ስራ አስፈጻሚ ተፈሪ መኮንን ጋር ቆይታም አድርጓል አመሰግናለሁ አቶ ሰፈሪ እንግዲህ የኦሮሚያ ባንክ ኦሮ በረካ የተሰኘውን ከወለድ ነጻ ባንክ አገልግሎቱን ከጀመረ አስር አመት ተቆጥሮታል ና እንደው ሂደቱ የሄደበቸው መንገዶች እንዴት ያሉ ናቸው የሚለውን ይንገሩን እስኪ አገልግሎቱን ስንሰጥ ማስተዋወቅ ነበረብን ከማህበረሰቡ ጋር ኢቭን አገልግሎት ተጠቃሚው ራሱ ሙሉ ግንዛቤ ያልነበረበት ሁኔታ ነው ያለው ተቆጣጣሪውም አካል ሰራተኞቻችን ማኔጅመንቱ ያንን እውቀት ማስታጠቅ ነበረብን እናም ጥሩ የወለድ ነጻ የባንክ አገልግሎት ፈርቀዳጅ መሆን ችለናል በቀጥታ ማህበረሰቡን ደግሞ ክፍተቱን መሙላት ብቻ ሳይሆን ለሌሎች ባንኮችም ተርፈናል ከባለሙያ አኳያ ከእውቀት አኳያ ብዙ አበርክቶችን አድርገናል አስር አመት ጉዞ አድርገናል በዚህ አጋጣሚ ደንበኞቻችንን ባላክሲዮኖቻችንን እና እንዲሁም ማኔጅመንታችንን የሸሪያ አማካሪ ቦርድንም ጨምሮ እንኳን አደረሳችሁ እንኳን ደሳላችሁ ማለት ፈልጋለሁ ባለፉት አስር አመታት በርካታ ደንበኞቻችሁን ተጠቃሚ እንዳደረጋችሁ ሲገለጽ ነበር እና እንደ የደንበኞቻችሁ ቁጥር አሁን ምን ያክል ደረሰ አርባ ሶስት ወለድ ነጻ አገልግሎት ብቻ የሚሰጡ ቅርንጫፎችን መክፈት ይችላል በተረፈ ደግሞ 530 የሚሆኑ አካባቢ የሚሆኑ አሁን ያሉ ቅርንጫፎች ቢያንስ ቢያንስ በመስኮት ይሄን አገልግሎት ይሰጣል። ቁጠባን በማሰባሰብ ላይ ጥሩ ሄደናል ወደ 82 ቢሊዮን ብር ማሰባሰብ ችለናል። ከዛ ውስጥ እንግዲህ የብሔራዊ ባንክ መመሪያዎችን ተከትሎ እዛ በሪዘርቭ ከሚያዘው ውጪ ይሄን ለፋይናንሲንግ ደግሞ የፋይናንሲንግ ድጋፍ ለሚፈልጉ የወለድ ነጻ ተጠቃሚዎቻችን መልሰን መስጠት ችለናል የመጨረሻ እናድርገው ና ህግጋቶችን ከመከተል አንጻር ባንካችሁ እየሄደበት ያለው አካሄድ እንዴት ያለ ነው በነገራችን ላይ አስረኛ ዓመታችንን ስናከብር እነዚህን የግንዛቤ ማስጨበጫ ስራዎችን የምንሰራበት ሸሪያን እንግዲህ መሰረቱ ራሱ የሸሪያ መርሆን ተከትሎ የንግድ ስራ መስራት ስለሆነ የደንበኞቻችን የዘውትር ጉጉት የነበረው ያንን ጠንቅቀው የሚያውቁ ደንበኞች ደስተኞች ናቸው ሸሪ መርሆዎችን የአማከል አገልግሎት ስለምንሰጥ ህግ አክባሪነቱ በራስ መተማመን ይፈጥርላቸዋል ዬ ነው ማስበው ስጋት ሳይሆን ባህርያቶቹን የማያውቁ ደንበኞች ምናልባት ወደ እኛ ሲመጡ እኛ ጥሩ ግንዛቤ ያገኛሉ ብለን ነው የምናስበው አቶ ተፈሪ መኮንን የኦሮሚያ ባንክ ዋና ስራ አስፈጻሚ ለነበረን ጊዜ እጅግ አርገን እናመሰግነውታለን አመሰግናለሁ ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናርፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ55 ብር ከ90 ሳንቲም የተገዛ በ57 ብር ከ02 ሳንቲም የተሸጠው ነው በአለም አቀፍ ገበያ የተጣራ ነዳጅ ነጭ ናፍጣ በበርሜል 98 ዶላር ቤንዝል ደግሞ በ ዶላር እየተሸጠ ነው መረጃውን ተከታትለን እንመለስ ክብራን ተመልካቾቻችን ለሳቱ ያዝናቸው የቢዝነስ ዘገባዎች ነኝ ነበሩ ከዘገባዎች ጋር ሀብታም ፍራ ነበርኩኝ በሰላም ዋል